የተወሰነባቸው ግብር ገበያቸውን ያማከለ እንዳልሆነ በአዲስ አበባ ተክለ ሃይማኖት አካባቢ የሚገኙ ነጋዴዎች ገለጹ። በአዲስ ከተማ ክፍለ ከተማ ወረዳ 7 የማይክሮ ግብር ከፋዮች ጽሕፈት ቤት የግብር ትመናው ባለፈው ዓመት የተከናወነ የቀን ገቢ ግምትን መሰረት ያደረገ ነው ተብሏል። ሩት ወርቁ ነው ያጠናቀረችው። ፌቨን ተሾመ እንደሚከተለው ታቀርበዋለች። በአዲስ አበባ ተክለ ሃይማኖት አካባቢ በተለያዩ የንግድ ስራ ላይ የተሰማሩ ነጋዴዎች የተተመነባቸው ግብር ከገቢያቸው ጋር የሚመጣጠን እንዳልሆነ ቅሬታቸውን ለኢቲቪ ተናግረዋል። ያለ አግባብ ነው ግብር የተጫነብን እና መንግስት ከገቢያችን ጋር የሚመጣጠን አይደለም የፈጠረብን ያለው። ይህንን ነገር ደግሞ የበላይ አካል አይቶ መፍትሄ እንዲሰጠን ነው የምንፈልገው። የቀን ገቢ 450 ብር ብለው ነው አሁን በእኔ ላይ ያሉት። ቤቴ በጣም ትንሽ ነች። የተወሰነ አንድ ሰው እንኳን ሰላጥ በሚውልበት ቀን አለ። ስለዚህ አንድ ሰው ሳሰሪ በዓልን ጠብቀሽ ሰርተሽ 450 ገቢ የቀን ገቢ ያለሽ ተብሎ 16,000 ነው የመጣብኝ። የዛሬ ዓመት ተጨምሯል ተብሎ 2,000 ነበር የምከፍለው ግብር 3,600 አደረጉብኝ። እሱን ደስ ብሎኝ ነው የከፈልኩት። ለምን ግብር ግዴታዬ ነው። አምና 7,000 ነው የከፈልኩት። ያ ፌር አይደለም እሱም የከፈልኩት። ዘንድሮ ደግሞ ወደ 11,000 ነው የመጣብኝ ማለት ነው። ይሄን ደግሞ የሚከፈልበት ሱቅ አይደለም። ሱቋ በጣም ትንሽ ናት። መንደር ውስጥ ናት። ገባ ያለች ናት። በጣም ደግሞ የተሟላ አይደለም። ነጋዴዎቹ በዚህም ምክንያት የሚሰሩበትን ቦታ ለመልቀቅና የስራ መሳሪያዎቻቸውን ለመሸጥ መገደዳቸውን ይገልጻሉ። አምና 6,000 ለገበረ ግብር ከፋይ አሁን 14,000 ብር ከፍለ ተከራከር ማለት ከአቅሜ በላይ ነው። ቀኔ ወሰንኩ። ተቀይን ሸጬ ስራውን ወደ ማቆም ነው የሚሄደው። የግብር ትመናው አምና የተደረገውን የቀን ገቢ ግምት መሰረት ያደረገ መሆኑን የአዲስ ከተማ ክፍለ ከተማ የወረዳ 7 ማይክሮ ግብር ከፋዮች ጽህፈት ቤት የፋይናንስ አስተባባሪ ይገልጻሉ። የ2009ን ግብር ሲገብሩ ንግድ ስራን በአዲሱ የቀን ገቢ ግምት፣ ቲኦቲን ደግሞ በነባሩ በ2003 የተገመተ ስለሆነ ከአሁኑ ጋር ሲያነጻጽሩ ከፍ እያለባቸው ነው የመጣው ማለት ነው። ይህንንም እንግዲህ መንግስት መፍትሄ የሰጠው የቀናት ልዩነት አሁን ለምሳሌ አምና 365 የነበረው ወደ 300 እስከ 100 ቀናት ድረስ ያሉትን የሚመለከታቸውን ግብር ቀናት አስተካክሏል። ሌላው አገልግሎቶች ናቸው። በጣም ከፍ አለብን የሚሉት አገልግሎቶችንም በአሁኑ የቀን ገቢ ግምት በ2009 በተገመተው የቀን ገቢ መሰረት 50% ቲኦቲውን ማለት ነው 50%ቱን እንዲከፍሉ ተደርጎ ሂሳባቸው እየተነገረ ነጋዴዎቹ ለወረዳው ባቀረቡት ቅሬታ መሰረትም የተተመነባቸውን ግብር በግማሽ እንዲከፍሉ ቢወሰንም ይህም ቢሆን ከአቅማችን በላይ ነው ብለዋል። ከዚሁ ጋር በተገናኘ በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 የሚገኙ አነስተኛ ንግድ ላይ የተሰማሩ ነጋዴዎችም ከገቢያቸው ጋር ያልተመጣጠነ ግብር እንደተወሰነባቸው ነው የገለጹት። ቅሬታቸውን ቢያቀርቡም አጥጋቢ ምላሽ አለማግኘታቸውን ተናግረዋል። ጌታቸው ባልቻ አነጋግሯቸዋል። ልብስ ስኪኒ ምናምን ሱሪዎችን አደርጋለሁ። አንዳንድ ትእዛዝ ሲመጡ መጋረጃዎችንም እሰራለሁ፣ ትእዛዝ በሚመጣ ሰዓት ማለት ነው። ግን እንደዛም ሆኖ በባለፈው ዓመት 2,100 ብር ነበር የተገመተልኝ። በዛ ሶስት ጊዜ በመመላለስ ያን አስቀንሼ 600 ብር አስደርጌ ነበር። በአሁኑ ወቅት ግን የተጠየቁት ልከፍል በሄድኩ ሰዓት በጣም በሚያሳዝን ሁኔታ 11,321 ብር 11,321 ብር ክፈል ሲባል እንዴ ከየት ነው አምጥቼ ነው የምከፍለው? ይሄ ብር የለኝም ባልኩት ሰዓት አይ ግዴታ ነው መክፈል አለብህ አለ። አይ በጸጉር ቤት ዘክረው የተገመተው በቀን ገቢ 1,000 ብር ነበር፣ የመጣው 7,000 ብር ነበር። እኔ እንደዛ የለኝም አምና የከፈልኩትና ያሁኑ ስላቸው በቃ ግዴታ ነው ከፍለሽ ተከራከሪ ብለውኛል። እኔ የለኝም አልኳቸው። ስላቸው ዋናው ሲሄድ እንደዛ ነው፣ ምንም የተለወጠ ነገር እኛ አንከፍልም ሳይሆን እንከፍላለን፣ ግን በአግባቡ መሆን አለበት። ቅሬታ አቅርበን ይሄንን ከፍላችሁ ግማሹ ከፍላችሁ ድጋሚውን እንደገና ቅሬታ እናቀርብላችኋለን። ይሄን ግን 5,700 ብር መክፈል አለብሽ ነው ያለች። አሁን ዛሬ የምንፈልገው እኛ ይቀነስልን፣ አንከፍልም አላልንም፣ ግን ይቀነስልን፣ በአግባቡ ይሁን። የመንግስት ግብር በአግባቡ ይሁን፣ እንከፍላለን። መታችሁ እዩልን፣ የእኛን ዜግነታችንም እናንተ ዜግነታችን መፍታለን፣ መፍታችን አስከብሩልን ስንል ከዚህ ውጭ የላችሁም ተብለን ራሳቸው በስሮ ተሰራምና 3,446 ብር ከፈልኩ። እሺ ብዬ ገባው። ዘንድሮ ለመክፈል ሄድኩ፣ ጊዜውን ጠብቄ ስሄድ 6,521 ብር ክፈ ያሉኝ። ምክንያት ስል ሲኦሲ እናንተ አምና ቲዮቲ ስላልከፈላችሁ አምና ዘንድሮ መክፈል አለባችሁ። ስንት መጣ? 4,050 ብር መጣ። በዚህ ቸርቻሪ ላይ ይሄን ያህል ግብር ይገባዋል እንዴ?
ቲዮቲስ ይሄን ያህል መክፈል ያስፈልገዋል? እንደ ይሄ ግብር ይሄ ቸርቻሪ ሰው ይገባዋል? ለሚመለከተው አካል የህዝብን እንባ የሚያይልን መንግስት አለ፣ የህዝብን እንባ ይጥረግልን። ተመልካቾች፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የአዲስ አበባ ገቢዎች ባለስልጣን የህግ ማስከበር ዘርፍ ምክትል ዋና ዳይሬክተር አቶ አትክልት ገብረ እግዚአብሔርን እዚህ ስቱዲዮ ጋብዘናቸዋል። አቶ አትክልት እንኳን ደህና መጡ። ቀደም ሲል እንግዲህ በአዲስ አበባ የሚገኙ አነስተኛ ግብር ከፋዮች ከግብር ጋር በተያያዘ ከፍተኛ ግብር ተወስኖብናል፣ ቅሬታችንም የሚሰማን አጥተናል፣ በቂ ምላሽ አላገኘንም የሚል አስተያየት አንስቷልና ባለስልጣኑ ለዚህ ያለው ምላሽ ምንድን ነው? በቀጣይስ ገቢያቸውን ያገናዘበ ግብር የሚከፍሉበት ስርዓት ተዘርግቷል ወይ? አዎ፣ እንግዲህ ምንድን ነው ከአምና ተመሳሳይ ወቅት ጋር አያይዘ ማየት ተገቢ ይመስለኛል። ባለፈው ዓመት የዚህ አማካይ ቀን ገቢ ግምት መረጃ ስንሰበስብ የተርኖቨር ታክስ ኢንዳይሬክት ታክሱ በ2003 አማካይ ቀን ገቢ ግምት ነው ያሰላ ነው። ይሄ መመሪያ ኦፊሻል ለውጥተን ነው የሰራ ነው። ስለዚህ አሁን ያ ቀጥታ ታክሱ ደግሞ በተሰበሰበው መረጃ ነው የሰራ ነው። ስለዚህ ይሄ ከግብር ከፋዮቻችን ጋር ዲቴል ስንወያይ ነበር፣ ከወረዳ ጀምሮ በየእርከኑ ማለት ነው። ስለዚህ አሁን ኢንዳይሬክት ታክሱ በዝተዋል የሚል መልእክት ነው ያው ቅድምም የሰማሁት። ስለዚህ ምናልባች ግብር ከፋዮቻችን ቅር ከተሰኙ በዚህ ምክንያቱም አሁን የሰራ ነው አማካይ ቀን ገቢ ግምት የለም፣ የባለፈው የተሰራው ነው። አዎ፣ ተግባራዊ የተከፈለበትም ነው ባለፈው። ዘ ኦንሊ አሁን ዲፈረንሱ ያለው ጫናውን ለማቅለል ስንል በሰበሰብነው አማካይ ቀን ገቢ ግምት የኢንዳይሬክት ታክሱ በ2003 እናድርገው፣ ቀጥታ ታክሱ ደግሞ በዚህ በ2009 ይሁን ተብሎ በመመሪያ የወጣ ስለነበር ያኔም ስነጋገር ነበር። አሁን ከፍ አለ የሚሉት ሁለቱም ያው ቀጥታም ቀጥታ ያልሆነ ታክስም በተሰበሰበው አማካይ ቀን ገቢ ግምት ነው የተሰራብን። ስለዚህ በዛ ነው ግብር መሰብሰብ ስትገቡ ግን እንደዚህ ቅሬታቸውን ምክንያቱም ከ2009 የቀን ገቢ ግምት ጋር አያይዛችሁ ቅሬታቸው የተፈታላቸው ነጋዴዎች አልነበሩ? አዎ፣ ተፈቷል። በየእርከኑ ማለት ነው። ኢቭን ኢንፎርማል በሆነ መልኩ አዋጁ ካስቀመጠው ውጭ መረጃ ስለሆነ የሰበሰብ ነው። ይህን መረጃ ለማጥራትም ሁለት እርከን አቋቁመናል፣ አቤቱታ የሚመለከት ማለት ነው። በየእርከኑ ታይቷል። ነገር ግን አሁን በፕሮፊት ታክስ እኮ በአማካይ ቀን ገቢ ግምቱ ቅሬታ አልቀረበም። ዞን ሊሆን ቅሬታ እየቀረበ ያለው ቀጥታ ያልሆነው ታክስ ተርኖቨር ታክስ 2% ከብዶናል፣ ባለፈው ከከፈልነው ተጨማሪ ያለ ነው። ነገር ግን ተቋሙ ይህን ጫና ለመቀነስ በተለይ አገልግሎት ዘርፍ ላይ የተሰማሩ የደረጃ መርሃ ግብር ከፋዮች ከአማካይ ቀን ገቢ ግምቱ በ50% ብቻ እንዲሰላ ያደረገበትና ቅድምም እንደቀረበው 365 ቀናት የነበረ ወደ 300 ቀን ዝቅ ብሎ ይህን ጫና ለመቀነስ ማለት ነው እየተሰላ ያለበት ሁኔታ ስላለ በነዚህ ሊቀረፍ ይችላል ችግሩ። ይሄ ካልተቀረፈ ደግሞ ያው ፎርማሊ ቅሬታ የሚቀመጥ ተቋሙ ቅሬታ የሚቀበልበት የህግ አግባብ ስላለ በዛ የሚታይ ይሆናል። አቶ አትክልት ገብረ እግዚአብሔር እዚህ ስቱዲዮ ተገኝተው ለሰጡ ማብራሪያ ከልብ አመሰግናለሁ። መልካም ምሽት ያለው። ቴንክ ዩ። ትረስት ፈንድ አቋቁመን አካውንት በአሜሪካ ከፍተን ወይም በኢትዮጵያ ከፍተን እያንዳንዱ ዲያስፖራ ከቀን ማኪያቱ አንዳንድ ዶላር በቀን ከሰጠን በቀን 1,000,000 ዶላር እናገኛለን ማለት ነው። በወር 30,000,000 ዶላር አለን ማለት ነው። ይሄ በመንግስት በጀት አይገባም። የራሱ ቦርድ ይቋቋምለታል። በወር 30,000,000 ዶላር ከሆነ አዲስ ሶርስ ኢንካም ካገኘን በብዙ ቀበሌዎች ከከብት ጋር የደፈረሰ ውሃ የሚጠጡ እናቶች ንጹህ ውሃ ያገኛሉ ማለት ነው። በመድኃኒት ምክንያት በአምቡላንስ ምክንያት የሚሞቱ የሚወልዱ እናቶች እንዳይሞቱ ይሆናል ማለት ነው። ተመልካቾች፣ ለምሽት የነበረን የቢዝነስ ዘገባ በዚሁ ተጠናቋል። ተመስገን፣ መረጃዎችን እንጨርሻለን። አመሰግናለሁ ናቸው። እኔም አመሰግናለሁ። የሰዓቱ ዜና በዚሁ አበቃ። በያላችሁበት ጥሩ ጊዜ ይሁንላችሁ።